ሰላም አለይኩም ወራህመቱላሂ ወበረካቱ። ዶቼ ዛሬ አብረን የምንሰራው ሩዝ ዙሩቢያን ነው ማለት ነው። ዘይት አደርጋለሁ ኢንሻአላህ። ሽንኩርት አደርጋለሁ። በዚህ መልኩ ነው የቆራረጥኩት። ይሄን የምንጠብቀው ሽንኩርቱን ቡኒ እስከሚሆን ነው፣ ልክ እንደ ኮሸሪ ማለት ነው። አብረን እንከታተላለን ኢንሻአላህ። ሽንኩርታችን ይሄን ይመስላል ማለት ነው ውዶቼ። አሁን እናወጣዋለን ሽንኩርቱን፣ አብረን እናያለን ኢንሻአላህ መጨረሻ። በዚህ መልኩ ሳህል ላይ አድርገዋለሁኝ፣ አብረን እንከታተል ኢንሻአላህ። እዚህ ጋር የሩዙ ውሃ አዘጋጅቻለሁ። ትንሽ የጠበስነውን ዘይት ግማሹን ማለት ነው እዚህ እናደርግበታለን። ትንሽ እንደዚህ ግማሹን ደግሞ ዶሯችን እናዘጋጃለን ማለት ነው። እዚህ ጋር ቅመም አደርጋለሁኝ የሩዙ ውሃ ላይ። ዘይት አድርጌያለሁ፣ ያው አይታችኋል። ሄል እና ጌርፋ፣ ጉሩንፉል፣ ወረጋ ጋህር። እዚህ ጋር ዶሮ በዚህ መልኩ ቆራርጬ እንትን ብያለሁ። እናንተ በፈለጋችሁት እኔ ያኔ እግሩን ለሁለት ነው ያረኩት። ለአራትም ለስምንትም ማድረግ ትችላላችሁ። አሁን ላረገው ነው ዘይቱ ላይ። ቢስሚላ ትንሽ እናገለብጠዋለን ከዘይቱ ጋር። በእንደዚህ መልኩ እናገለብጠውና አብረን እናያለን። አሁን ድንች እንጨምራለን ኢንሻአላህ፣ አብረን እናገለብጠዋለን። ሁሉንም ቅመም እናደርጋለን ሩዙ ጋር የጨመርነውን። ውዶች ሁለት ዘባዲ እዚህ ጋር አለኝ። ሽንኩርቱ የጠበስነውን እዚህ ኸላጥ ላይ አድርጌ ይኸልጣለሁ ማለት ነው። አንድ ላይ ሽንኩርቱንም ዘባዴውንም ሁሉንም ሳይሆን ትንሽ ነው እንትን ምለው። በኋላ ደግሞ ያስፈልገናል ማለት ነው ከሩዙ ጋር። በቃኝ። አሁን ሁለቱንም ዘባዴ አርጌ ያሳያችኋለሁ ኢንሻአላህ። ይሄ ሁለቱንም ጨርሻለሁ ማለት ነው። አሁን ፈጨዋለሁ ኢንሻአላህ ውዶቼ። ይሄ የፈጨነውን እናደርገው ነው ማለት ነው። ቢስሚላህ። ነጭ ሽንኩርት፣ ጨው እናደርጋለን። ፍልፍል አስዋድ፣ ከሙን፣ ቡሃራት ሙሸከል ወይም ሰባ ቅመም የሚባለው ማለት ነው። እርድ። አሁን እናገላብጣለን ማለት ነው። ሁሉንም አንድ ላይ አገላብጬ ያሳያችኋል ውዶች። ይህን ይመስላል። አሁን ደግሞ ሩዛችን እንስራ። አሁን ሩዛችንን እናድርገው ማለት ነው። ውሃው ጋር ብዙም አናበስለውም ማለት ነው፣ አብሮ ስለሚበስል ውዶቼ። አሁን እንተዋለን ቢያንስ አንድ 10 ደቂቃ፣ እንደውም 10ም መሆን የለበትም። እያየ ነው እንደ ሩዛችን ማለት ነው። በጣም መብሰልም የለበትም እና ከዶሮ ጋር አብሮ ስለሚበስል ማለት ነው ውዶቼ። አሁን እኔ ዶሯችንን ይህን ይመስላል ማለት ነው። ምን እናደርጋለን? ሽንኩርት እንነሰንስበታለን ማለት ነው። ከላው ላይ እዚህ ሩዛችንን በሰፋያ ላይ አድርገነዋል። አሁን ከላው ላይ እናደርጋለን ማለት ነው። በዚህ መልኩ አድርጌ አሳያችኋለሁ። በዚህ መልኩ አድርገነዋል ማለት ነው ውዶቼ። አብረን እናያለን ደግሞ መጨረሻው። ዛፈራን እናደርጋለን። ሽንኩርት፣
መጨረሻ ላይ ዘይት እንደዚህ አርገን በሲኒ ዘይት ጋር ከሰል እናረጋለን። በዚህ መልኩ ከድኛዋ ነው ማለት ነው። ለ20 ደቂቃ ለ25 ደቂቃ እሳት ቀንሶ ማስቀመጥ። አሁን ሩዛችንን ነው እስኪ ምን ይመስላል ማለት ነው። አሁን ዘይቱን እናነሳለን፣ አንጠቀመውም። ይህን ይመስላል ማለት ነው ውዶቼ። ኋላስ ሳህን ላይ ማድረግ ነው እንግዲህ። ይህን ይመስላል ውዶቼ፣ በዚህ መልኩ እናቀርበዋለን ማለት ነው።